ሰላም ሰላም ቤተስቦች እንዴት ናችሁ? እንዴት አደራችሁ? እንዴት ቆያችሁ? ዛሬ እስኪ እችን ነገር ሼር ላድርጋችሁ ብዬ ነው እና የሰው ልጅ ለራሱ ትኩረት መስጠት አለበት ብዬ አምናለሁ። ለራሳችሁ ትኩረት መስጠት ይጠበቅባችኋል። ምክንያቱም ራሳችሁን ካላያችሁት፣ ሰውነታችሁን ካልተንከባከባችሁት ሰውነታችሁ ከእናንተ በተቃራኒ መስራት ይጀምራል ማለት ነው። እየተጎዳ እንደሆነ ስለሚያስብ እንክብካቤ ማታደርጉለት ከሆነ ሁልጊዜም እናንተ ልትደበሩበት የሚገባችሁን ልትከፉበት የሚገባችሁን ስሜት ውስጣችሁ ይፈጥራል ማለት ነው። ያ ማለት ንቁ ማለቱ ነው። ንቁ የሆነ ትኩረት እንድታደርጉ ይፈልጋለሁ። ምክንያቱም ሰርቫይቫላችን ወይም ደግሞ እዚህ ምድር ላይ ያለን ኤግዚስተንስ 100% ዲተርማይን የሚደረገው በሰውነታችን እዚህ ምድር ላይ መቆየት ነው። ሰውነታችን ደግሞ ዛትማች ፕሮፋውንድ የሆነ እንክብካቤ ያስፈልገዋል ማለት ነው። ያንን ማድረግ ካልቻላችሁ ግን ሰውነታችሁ የጭንቀት ስሜት፣ የድባቴ ስሜት፣ የማይሆኑ አልባሌ ስሜቶች እንዲሰሟችሁ ያደርጋል ማለት ነው። እና እነዛ ስሜቶች ደግሞ እዚህ ምድር ላይ መኖር እንዲያስጠላችሁ ያደርጋሉ። ጭንቀታችሁ ይበዛል፣ ድባቴያችሁ ይበዛል። በዛ ምክንያት ደግሞ ወደ እንደዛ አይነት ስሜት ውስጥ ስትገቡ ራስን የማጥፋት ስሜት ኦሲዲ ይባላል ማለት ነው። ኦብሰሲቭ ኮምፐልሲቭ ዲስኦርደር ይባላል። ያ ማለት ለእናንተ የማያገለግል ቃላት በራሳችሁ አንደበት ስትናገሩ ራሳችሁን ታገኙታላችሁ ማለት ነው። ራሳችሁን ትይዙታላችሁ። የማይሆን ስሜት ውስጣችሁ በሚፈጠርበት ጊዜ ወይኔ ምን ሆኜ ነው ምን አድርጌ ነው ምናምን ትላላችሁ ማለት ነው። እና ዛሬ ሼር ላደርጋችሁ ያሰብኩት ነገር ምንድን ነው? ወንዶችም ሁኑ ሴቶችም ሁኑ ሜቢ ልታውቁት ትችላላችሁ። እና እኔ በሳምንት ወይ በሁለት ሳምንት አንድ ጊዜ ወይ ደግሞ በሳምንት አንድ ጊዜ እንደዚች አይነት አቮካዶ ሜሽ አረግና የጥቁር አዝሙድ ዘይት አድርጌበት ከዛ በኋላ እንደዚህ ፀጉሬን እቀባዋለሁ ማለት ነው። እንደዚህ ፀጉሬን እቀባዋለሁ። እንደዚህ ወደ መመለጥ ቴንደንሲ የሄድኩኝ ነበር። አሁን ኮምፕሊትሊ ተስተካክሏል ምናምን፣ በጣም አሪፍ ነው፣ ደስ ይላል። እና ደግሞ እንደዚህ ፊቴ ላይ እንደዚህ እቀባዋለሁ እንደዚህ ማለት ነው። ሜሽ ካደረጋችሁት በኋላ ትንሽ የጥቁር አዝሙድ ዘይት አድርጋችሁ እችን እንደዚህ መቀባት ማለት ነው። አንተ ሴት ነህ እንዴ እንደዚህ የምታደርገው ምናምን የሚል ሰው ሊኖር ይችላል። ብዙ ሰው ማለት እንደዚህ ማሳጅ ስታደርጉ እዚህ ውስጥ ያለ የተሳሰረ የታመቀ ስሜት እንዳለ ብን ብሎ ነው የሚጠፋው ማለት ነው። በቃ ደስ የሚል ስሜት ነው የሚሰማችሁ። እዚህ ከአይናችሁ በታች፣ እዚህ ከአይብሮ በላይ በኩል እዚህ ጋር አካባቢ ላይ የኤነርጂ ሜሪዲያኖች አሉ ማለት ነው። እነዛ ኤነርጂ ሜሪዲያኖች ማሳጅ ስታደርጓቸው ታምቀው የነበሩ አልባሌ ስሜቶች ይወገዳሉ ማለት ነው። እዚህ ጋር ጉንጫችሁ ታች ላይ፣ እዚህ አፍንጫችሁ በላይ ላይ ማለት ነው። EFT የሚባል ቴክኒክ አለ፣ ኢሞሽናል ፍሪደም ቴክኒክ ማለት ነው። እነዚህን የኤነርጂ ሜሪዲያኖች ታፕ በማድረግ ኤነርጂ ሪሊዝ ማድረጊያ ቴክኒክ ነው ማለት ነው። ስለዚህ ያንን ቴክኒክ የማታውቁ ሰዎች እዚህ ጋር እንደዚህ ማሳጅ በማድረግ ይህን ማሳጅ በማድረግ እነዚህ ፊታችሁን ማሳጅ በማድረግ ራሳችሁን የሆነ ፍሪ ኦፍ ኔጌቲቭ ኢሞሽን ማድረግ ትችላላችሁ ማለት ነው። እና ደግሞ በዛ ሰውነታችሁ ምን አንደርስታንድ ያደርጋል፣ ስሜታችሁ ለእናንተ እየሰራ እንዳለ በመረዳት ሰውነታችሁ ደስ ይለዋል ማለት ነው። የሆነ ደስ የሚል ስሜት እንዲሰማችሁ ያደርጋል። እናንተን ሰፖርት ለማድረግ የሚነሳሳ ይሆናል ማለት ነው። እና ፀጉር ያሳድጋል። አቮካዶ ውስጥ ፖታሽየም አለው፣ ካልሲየም አለው እና ደግሞ ሌሎች ሰፖርት የሚያደርጉ ፋቶች አሉ ውስጡ ላይ ማለት ነው። እነዛ ፋቶች ለአእምሮ የሚያስፈልጉ ናቸው። ብትመገቡትም አሪፍ ነው እና ደግሞ ብትቀቡት ደግሞ እንደዚህ የፀጉራችሁን ስካልፕ በደንብ አድርጎ የሚያስተካክል ነው። የቆዳችሁን ስካልፕ ቫይታሚን ኢ ስላለው ቫይታሚን ኢ ኦልሞስት 100% ኦር 85% ቆዳችሁን ሞር ሻይን እንዲያደርግና በወጣትነት እድሜ ላይ እንድትቆዩ የሚያደርግ ነውና በዛ ልክ እንድትጠቀሙበት ሪከመንድ አደርጋለሁ፣ ለማታውቁት ማለት ነው። የምታውቁትን መጠቀማችሁን ቀጥሉ። ለራሳችሁ እንክብካቤ አድርጉ። ራሳችሁን ውደዱ። ሰዎችን ውደዱ። ቀናችሁ ብሩህ እንዲሆን እመኝላችኋለሁ። ሰላም ሁኑ። መልካም ቆይታ ይሆንላችሁ።